பகிதாக்கின் நடத்தாச்சினுடைய சுசம் பகிராமாக்கின் ஜெமராலன் பகிதா பகிதாவ இயேசுஸ் கிறிஸ்துவின் சலாம் இல்லாச்சுவாலன் சலாம்ல நான் தெய்வம் በዚህ ሰዓት እግዚአብሔር ሀሳብ እግዚአብሔር ፈቃድ ሆኖ ዛሬ በዚህ ሰዓት ተገናኝተናል። ስለዚህ እግዚአብሔር የራሱን ፈቃድ የራሱን ሀሳብ ያካፍለናል እንካፈላለን። ኦንላይን ላይ ያላችሁ ግቡ ተካፈሉ። የእግዚአብሔር ሀሳብ እግዚአብሔርን ሀሳብ እግዚአብሔር ፈቃድ ማካፈል ከእግዚአብሔር መልካም ነገር ማካፈል ለጽድቅ ለሰላም ለበረከት ያበቃል። ወሬ ኦንላይን ረጀተን ሴና ነጋን ሲሚፈታኡ ነጋ ጎፍታኪን ኢየሱስ ክርስቶስ ሲሚፈታኡ ገላ ዱቢ ዋቅዮ ዳጋ ዋቅዮ ጋሪዳ ዋቅዮ ጉያ ግድራት ዋቅዮ ጉያ ጋሪትስ ጉያ ሀማትስ ተቁንዱ ማስገይሰት ጋሪዳ ዋቅዮ ውኬ ዋንቲ ሀማይ ለምንጅሩ ሮንዱም ቱ ጋሪዳ ሀሌ ዋኒ ደግ ዋነርገም ተኮ ዋንተ ተተኮ ተኮ ቦይሱ ደንደው አተው ማሌ ዋቅዮ ሁንዱ ማኖት ከሁሉ በላይ ነው እግዚአብሔር። ከሁኔታ ጋር አይመዛዘንም አይመጣጠንም የእግዚአብሔር ነገር እሱ ለየት ይላል። እግዚአብሔር ሁሌ መልካም ነው። ስለዚህ ጸልየን ከተታወረ እግዚአብሔር ቃል እንደዳለን ከአንዴ ጋር ዱቢ ዋቀዩ ትደምና ወልማን አፍራከ ሰግራ አብረን በመንፈስ እንሆናለን። ጸልያለ እግዚአብሔር መልካም ነው። የሰራዊት አምላክ አባቶ ይባረክ አሜን። ወዴ ፈቅዴ በዚህ ሰዓት እና ስገን ድስቅ አስረሰጠን እንባርካለ ስም ይባረክ አሜን። ይሮከና ሰዓት ከነ ያለተ ወንን ሁላቴ ሲገለጥ ይፈና ዋቀረ ተፈረተ ፈቅ አሜን። በዚህ በመገኘት እግዚአብሔር ያስደነከ ያስገረምከ ስላለ በጌታ በኢየሱስ በአስገራሚ ስራይና በአስደናቂ ስራ ጌታ እግዚአብሔር እናመሰግናለን። ስም እየተመሰገነ እየተባረከ ይሁን። ዋናው ጂኬ ሰድንቅሲሳ ፎጂኬ ሰውዳር አፍሲድንቅሲ ፈና ሲኤብስና መቃኬ ወይትስና ባራባራን ኡልፋር አሜን። እዶ ከነ ሱራኬ ሲምቦኬ እንደቴቢ በግርማ በመጎሲ በዚህ ቦታ ተመላለስ አሜን። የልቤን ፈቃድ የልቤን ሐሳብ ጌታ ለኔ ለወገኖቼ ልትናገር የፈለክ ያሰብከን ሳትከለክል ሳትቆጥበን የኔ ጌታ በዚህ ባጭር ደቂቃ ውስጥ ረጅም ሐሳቤ ለጅም ፈቃድን በክርስቶስ ኢየሱስ መካፍለን አሜን። ደቂቃ ገባባ ከነ ከሰቲ መቃ ጎፍታ ኢየሱስ ክርስቶስ ያረ ከሰር ኢራ ሰበላተ ኢተቆተቆ ከኛ ተፍኑፍ ከኒ አሜን። እርጋ ሰይጣና መጫፉ ረሃማ ሁንዱ ማሞርኩት አሜን። የዳብሎስ ስራና ስርዓት ሁሉ በዚህ ስገንድ ደቂቃ ውስጥ የጽርቁሉ ተቃዋሚ የጽርቁሉ ተቃራኒ እየተመታዩ ጌታ እግዚአብሔር ክብር ይገለጥ። የወደድከን በጌታ በኢየሱስ ክርስቶስ ያሰብክ በዚህ ስገንድ ደቂቃ ውስጥ መሆን አለበት ይገባል የምትለው ነገር ለኔ ለወገኖቼ በጌታ በኢየሱስ ክርስቶስ አሜን። ዋኑ እንደገኛ ፍንበርባች ስትንቱማ አሎታ ከምበርባች ስነሞታ ከምበርባች ስንቱማ መቃ ኢየሱስ ክርስቶስ ሰሚሳ ቅዲ ዱብ ዘገለ ከሰቆል ኩሉ ደነፍ እሲ አገኝ ጅሩ ጅረኛ ተከጅራኑ ነገር ጋር መቃ ኢየሱስ ክርስቶስ በጌታ በኢየሱስ ስም ሰጠ አሜን። ጌታ ኢየሱስ ባርከሽ ያን ጎፍታ ከኛ ኢየሱስ ክርስቶስ እንደመከሰነው ጅነተው አመስራ ደቤ ነጋን ሲንጋባዳ ነጋን ጎፍታ ኢየሱስ ክርስቶስ ነው ዲነተው የክርስቶ ኢየሱስ ሰላም ኮላችሁ ጋር ይሁን። ዛሬ የምናየው እግዚአብሔር ቃል የሚገኘው በትንቢተ ኢሳያስ ምዕራፍ 44 ቁጥር 21 እስከ 23 ያለው ነው። ራጂ ኢሳያስ በቆልና አፍተም ያፈር ለኮብ ሰድደም ተኮ አንገር ደም ሰሊት ዘ ቡክ ኦፍ ዘ ፕሮፌት ኢሳያ chapter 44 verse 21 through 23 በጌታ በኢየሱስ ስም አነባለሁ። ያዕቆብ ሆይ አንተም እስራኤል ባሪያዬ ነህና ይህን አስብ፣ እኔ ሰርቻለሁ አንተም ባሪያዬ ነህ። እስራኤል ሆይ በእኔ ዘንድ ያልተረሳ ትሆናለህ። መተላለፍን እንደ ደመና አጫትንም እንደ ጭጋግ ደምስሻለሁና ተበይሻለሁና ወደኔ ተመለስ። ሰማዓት ሆይ እግዚአብሔር አድርጎታልና ዘምሩ። እግዚአብሔር ያዕቆብን ተበይቷልና በእስራኤልም ዘንድ ይከበራልና አንተ የምድር ጥልቆይ ጮይ፣ እናንተም ተራሮች፣ አንተም ዱር፣ በአንተም ያለ ዛፍ ሁሉ እልል በሉ ይላል። ከምን ለእግዚአብሔር ይሁን። በዚህ ስፍራ ላይ የኢሳያስ መጽሐፍ ኢሳያስ ማለት እግዚአብሔር ያድናል ማለት ነው። ኢሳያስ ጀችን ዋቀዮን ፈይሰችው ዋቀሆን ዱማራ ፈይስ ዮማን ቲንከን ተቀፍ ዮኪን ሐለብራ ረክኒ ወጅራ ተራ ካነፈ ማለት ዋቀዮን ዱማራቲ አቦቀብ
Waqayyo Faisal. Haluma fere kesatti Waqayyo Faisal. Egziyabir adinan. Bahullum negar egziyabir adinan. Beyetinya magtacha. Bichon adanyone egziyabir no. Karama fere. Karagwele arfani. Waqayyo Faisal. Batikitum. Babzum. Madan aysane mela. Batikitum bion. Babzum. Madan maysano egziyabir no. Tiket no bulo aynek. Buzu no bulo. Akimu balay honem. Egziyabir akimu mulu amlakno. Tabla egziyabir yon. ደካሞችን ደግሞ የሚረዳ አምላክ ነው። ለዛ ነው ኢሳያስ ካንብባችሁ 1 እስከ 66 ብዙ ነገር አለ። ኢሳያስ ትንቢተ ኢሳያስ 66 ምዕራፎች አሉት። ከዛ ውስጥ ደግሞ ቁጥር 21 እስከ 23 ብቻ ነው ለዛሬ የምናየው። ያዕቆብ ሆይ አንተም እስራኤል ባሪያህ ነህና ይህን አስብ። እኔ ሰርቻለሁ አንተም ባሪያ ነህ። እግዚአብሔር ስለማን ይናገራል? ስለ ድሮ ያዕቆብ ስለ እስራኤል ሳይሆን ስለ ዘሩ ነው የምናገረው። ያዕቆብ በዘመኑ አለፈ። እስራኤል ያዕቆብ እስራኤል በዘመኑ ነበር። አሁን ግን የምናገረው ስለ ህዝብ ነው የምናገረው። እግዚአብሔር ስለ ራሱ ህዝብ በአዲስ ክዳን ደግሞ በክርስቶስ ኢየሱስ ደም የተዋጁትን ነው። አይዛብ ሳይሆኑ በክርስቶስ ኢየሱስ ደም የዳኑትን ነው። በአዲስ ክዳን እስራኤላዊ ማለት በእግዚአብሔር ክዳን ያሉ ሰዎች እንደ እስራኤላዊ ናቸው። በዚህ በተሻለ ክዳን ወይ ደግሞ በኒው ቴስታመንት በአዲስ ክዳን ክርስቶስ ኢየሱስን እንደግል አዳኙ ተቀበለ ማንንም ሰው ቢሆን የእግዚአብሔር ህዝብ ነው። ከብሉይ ክዳን ጋር በብሉይ ክዳን የእግዚአብሔር ክዳን ከእስራኤላውያን ጋር እንደነበር ዛሬም በክርስቶስ ኢየሱስ ደም የተጠሩት ክዳኑ ዛሬም ይጸናል። በተሻለ ክዳን በተሻለ ዘመን በመንፈስ ቅዱስ ዘመን ነው ያለ ነው። በመንፈስ ቅዱስ ዘመን ነው። ስለዚህ ይህ ቃል ለክዳን ህዝብ ያገለግላል። ማን ሰገለን ኩኒ ወረከ ኩሃራ ከሰጅረን ወረ ክርስቶስ ኢየሱስን ኢገ ክርስቶስ ኢየሱስን ወረ ቤተመን እሳኔ እንላል። ኤብ ከነረጅሩ ዋዳን ከነረጅሩ እሳኔ እንላል። እቹ ከናፍ ማልጀረ አቲ ገርብቻ ኮቴ ከነስያዴ አኒ ሲወጀጠ ረጀት ሃሌሉያ ነመስዮ ጀተምት እግዚአብሔር ራሱ ነው አንተ ነህ ሰራ። እውነተኛ ሰራተኛ እግዚአብሔር ነው። እኛ ነን ሰራን እግዚአብሔር ነው። እስኒን ከነጀተ ዋቀዮ እግዚአብሔር እውነተኛ ሰራተኛ ነው። አምላካችን እግዚአብሔር እውነተኛ ሰራተኛ ነው። እውነተኛ ሰራተኛ አለ ከመ ከሰው ልቅ ከመላእክት ልቅ እውነተኛ ሰራተኛ አምላካችን እግዚአብሔር ነው። ኡጋቲ ኡጋት ካንጀት ኢየሱስ ኡጋት ካንጀት ዋቀዮ ወጀታ ኡጋን ካና ማጀረ አንተን ባሪያ ነህና እስራኤል ሆይ በኔ ዘንድ ያልተረሳት ይሆናል። አቴሬ ፉለኮ ድረቲ ከያደ ተምተታታይ የእግዚአብሔር ህዝቦች ሁልጊዜ በእግዚአብሔር አይን ውስጥ ናቸው። የእግዚአብሔር አይን በጻድቃን ላይ ነው ይላል። ጆሮም ወደ ጮታቸው ነው ይላል። የእግዚአብሔር የክዳን ህዝቦ እኔ ነግራለሁ የእግዚአብሔር አይን ባንተ ላይ ነው። ሁሉ ጊዜ አንድም ሰከንድ እግዚአብሔር አንተ ረስቶ አቅም እግዚአብሔር ህዝቡን መርሳት አይሆንለትም። ዋቀዮ ሰበሳን ራንፈት ሐለገራ ገራ ከሰደርቡ ደንዴሳ በተለያዩ ሁኔታው ጸለት ታልፍ ትችላለህ ልታልፍ ትችላለሽ። በዛ ሁሉ ግን በእግዚአብሔር ዘንድ የታሰብከነ ሁሉ ጊዜ እግዚአብሔር
የአንተ መታሰቢያ በእግዚአብሔር ዘንድ አለ። መታሰቢያ ያለን ሰዎች ነን እንጂ የክዳን ህዝቦች ተራ ህዝቦች አይደሉም። ወርከኩ ከሰን ነሞ ጨልሰን ነመተራመት ነሞ ጨልሴ ከረኔ ዛርኖት ለማን በከበረ በክርስቶስ ደም ተዋጁ ሰዎች ተራ ህዝቦች አይደሉም። በውድ ዋጋ የተገዙት ሁሉ ጊዜ በእግዚአብሔር ዘንድ ይታሰባሉ። ክብር ለእግዚአብሔር ይሁን። እኛ አልተረሳንም ወገኔ። በተለያየ ሁኔታ ውስጥ የምታልፈው ወገኖች እነግራቸዋለሁ፣ በዛ ሁሉ እግዚአብሔር ህዝቡን አይረሳም። አሜን። በዛ ሁሉ መከራ በፈራረቀብም፣ በሽታ በፈራረቀብም፣ ፊቲ ብጓደልብም፣ በዛ ሁሉ እግዚአብሔር አይረሳም። በዛ ሁሉ እግዚአብሔር አይረሳሽም። ክብር ለእግዚአብሔር ይሁን። አንድ ቀን እግዚአብሔር ዘመለለ። ዳዊት ራሱ ሲናገር ቆጬ እግዚአብሔር እንደጅ ጠናሁት አለ፣ እርሱም ዘንበል አለልኝ አለ። በጊዜና በሰዓቱ ዘንበል ለምል ኢየሱስ እግዚአብሔር አይረሳም። በማንኛውም ሁኔታ ውስጥ ብትገባ እግዚአብሔር አይረሳም። ጥልቁ ውስጥ ብትገባ እግዚአብሔር በራሱ ሊፍት ነው የሚያወጣ። ክብር ለእግዚአብሔር ይሁን። ቅሊሌ ከሰው ሴንተዩ ዋቀው ቅሊሌ ከሳ ሰባስ ዋንጭማ ከሰው ሴንተ ዋቀው ከሳ ሊፍቲ ሳን ሰባሳ ሲሆን በወጀብና በአውሎ ነፋስ ውስጥ እግዚአብሔር መንገድ አለው። ቲቢያም የግሩ አዎ፣ በወጀብና በአውሎ ነፋስ ውስጥ መንገድ አለው። ደመናም የግሩ ቲቢያ ነው። ክብር ለእግዚአብሔር ይሁን። ዋቀዮ ፈራን ሄሮን ድማ ከራም በነማ ሃሌሉያ። መተላለፌ እንደ ደመና አጣቴ እንደ ጭጋግ ደምስሻለሁ ይላል ዋቀዮ ሰበሳብ ሞማኒ ለወንድማ ጭቡሳን እንይሳፍ። አሜን። ጭቡነ ማና ማሪስ ወረሰት ዲያተን በሚፈሩ ሰዎች ላይ እግዚአብሔር ምሕረቱን አጠንክረዋል። ሰው አንገተ ደንዳና ነው እንጂ የሚያስቸግረው በእግዚአብሔር ሕዝብ ያሉት በእግዚአብሔር ምሕረት ውስጥ ያሉ በእግዚአብሔር ቅርታ ያሉ ሰዎች ተራ ህዝቦች አይደሉም። እግዚአብሔር ደግሞ ኃጢአታቸውን ይቅር ይላል። ተበጅቻለሁ ነው ወደ እኔ ተመለሳለህ። በእግዚአብሔር ያ ህዝብ ያሉ የተበጁ ህዝቦች ናቸው። ለዛ ነው 23 ላይ ሰማሁት እግዚአብሔር አድርጎትና ዘምሩ ይላል። ስለዚህ ምን እናደርግ? እንዘምር። መዘመር ነው። እኛ ሁኔታዎችን አይተን መጨነቅ ሳይሆን መዘመር አለብን። አሜን። ጨለማ በበዛበት ጊዜ ምንም እናደርግ? እንዘምር። ወገኖቼ ዘምሩ። ምክንያቱም እግዚአብሔር እናንተን አይረሳም። እግዚአብሔር አንተን አይረሳም። ዋቀው ስንራን ፈት ዋንተ ተፍ የሮን ድማ ፋርፈር ያልቡ ከዋቀዩን ወድስ ይመቃ እሬድበት የሮን ድማ ዋቀዩን ወድሳ የሮን ድማ ዋቀዩን ፋርፈዳ። ምክንያቱም እግዚአብሔር አይረሳም። በጊዜና በሰዓቱ ወደ እግዚአብሔር ዳንተ ይመጣል። ጾን ግን እግዚአብሔር ትቶኛል ጌታም ረስቶኛል አለች። ለመሆኑ ሴት ከማህፀኗ ልጅ እስከማትረሳ ልጇን ትረሳ ትችላለች ነው ያለ? አሁን እርሷ ትረሳ ይሆናል አለ። ኢሳያስ ላይ ነው እርሷ ትረሳ ይሆናል፣ እኔ ግን አረሳሽም አለ። እነሆ በእጀ መዳፍ ቀርጬሻለሁ። የእግዚአብሔር ሕዝብ በእግዚአብሔር በእጁ መዳፍ የተቀረጸ ሕዝብ ነው። ስለዚህ አይረሳም። የእግዚአብሔር ሕዝብ አይዛብ አይደለም። የእግዚአብሔር ሕዝብ የከበረ ሕዝብ ነው። በአይዛብ መካከል ልዩ ህዝብ ነው። በአይዛብ መካከል ልዩ ክዳን ያለው ህዝብ ነው። እንደፈለገ የሚወጣን እንደፈለገ የሚገባ ሳይሆን በእግዚአብሔር የሚወጣ የሚገባ ታላቅ ህዝብ፣ ምስጉን ህዝብ፣ ለእግዚአብሔር የተወደደ የንጉስ ካህናት፣ የተመረጠ ትውልድ ነው። የተመረጠ ትውልድ በምንም ሁኔታ ውስጥ ቢያልፍ እግዚአብሔር ይታደጋል። አሜን። እግዚአብሔር ህዝቡን ይታደጋል። ዋቀዮ ስፍራ ዋቀዮ ሲያደታ ስንራንፈቱ አመኑ ማት ስንራንፈቱ በረበራን ስንራንፈቱ ዋቀዮ በረበራን ዋቀዮ ቡኬት ከያደታም ተደት ዋቀዮ ስድዋቱ ዘርማን ዘሪን እንኳን እግዚአብሔር ያስባል። እንኳን አንተን ዘርማን ዘሪን እንኳን እግዚአብሔር ያስባል። እንኳን አንተ በፊዚካል ያለውን ዘርማን ዘሪን እንኳን እግዚአብሔር ስላንተ ብሎ ያስባል። አሜን። ቃል ክዳኑን ለዘላለም
እስከ ሺህ ትውልድ ያዘዘውን ቃሉን አሰበ ይላል። ቃል ክዳኑን ለዘላለም እስከ ሺህ ትውልድ ያዘዘውን ቃሉን አሰበ ይላል። ለአብርሃም ያደረገውን ለይስሐቅ የማለውን ለያዕቆብ ሥርዓት እንዲሆን አደረገ ይላል። ይህም የሆነው እነርሱ በቁጥር ጥቂቶችና ስደተኞች በሆኑ ጊዜ ነው ይላል። ምክንያቱም የእግዚአብሔር ክዳን ከትውልድ እስከ ትውልድ ይሻገራል። የእግዚአብሔር ክዳን ገደብ የለውም፣ ይቀጥላል። ሃሌሉያ! እግዚአብሔር ከአንተ ጋር ያለው ለዘላለም ይቀጥላል። ለዚህ ምድር ብቻ ሳይሆን ለመንግስተ ሰማያት ትልቁ መፍትሄ፣ ትልቁ ዋስትና መንግስተ ሰማያት ነው። ትልቁ መኖሪያችን መንግስተ ሰማያት፣ ማንም የማይገባ የእግዚአብሔር ሕዝብ ብቻ በእግዚአብሔር የተፈቀደ ሰዎች ብቻ የሚገቡት መንግስት ነው። ይህ ምስጉን ሕዝብ መንግስተ ሰማያት የሚገባ ሕዝብ ነው። ለመንግስተ ሰማያት የተዘጋጀ ሕዝብ ነው። እግዚአብሔር ሕዝብ ይህንን ሕዝብ አይረሳም። ክብር ለእግዚአብሔር ይሁን። ጌታችን ትቀጥላለች። የጌታችን መድኃኒታችን ስም የተባረከ ይሁን። አሜን። ጌታችን ኢየሱስ ክርስቶስ ባይዛና ይብ ሆኖ አሜን። ሰገሌሳ ሰንገና ይፈዋቀ ይሁን። አሜን። ቃሉን የላከልን እግዚአብሔር ስሙ ይባረክ። ደስ ይላል። እግዚአብሔር ስሙን ሲያስታውስ ማለትም እግዚአብሔር ስሙን አይረሳም ያለ እግዚአብሔር አይረሳም። ስንራንፈርድ ባንጀደ ዋቀዮ ሰበሳ ንራንፈቱ አተው መለ የሞሰ ቢሳ ይሰራንፈቱ ሲራፈጃ እንዲሉ ነንራንፈት እንጀቸው ህዝቡ ሲረሳ አምላኩም ሲረሳ እኔ አረሳውም እና አትረሳኝ ብሎ በቃሉ ህዝቡን ይቀሰቅሳል። እግዚአብሔር ቃል ሁል ጊዜ የእግዚአብሔር ህዝብ ቀስቃሽ ነው። ምክንያቱም ሰው በተለያየ ነገር ሊዘናጋ ሊተኛ ይችላል። መከራ ሲበዛ ሰው በተለያየ ነገር በሁኔታ ሊወሰድ ይችላል። የሮቆም ስትባየቱ የሮሃር ሊረክሱ ነሚያለ ገረገረ ዋቀዮ ሳ ዋቀሳ ኡማሳ ራንፋቹ ደገቹ ደንዳ ዋቀዮ ገሩ አኒ ሲንደገጡቲን አንደገቲን አናለ ዋጎቹን እንደንደሱ ትጀደ ዱፒሳቲኒ ያደኖ ዳኒ ነመደደን መሳይቹ ዱፒ ዋቀዮ ዳ ከነመደደን መስሱ የእግዚአብሔር ቃል የእግዚአብሔር ሰዎች በእግዚአብሔር የሚመሩ ሰዎች በእግዚአብሔር ሀሳብ የሚመሩ ሰዎች በቃል ነው። እግዚአብሔር በሀሳቡ ወደ ሀሳቡ ሰውን ለማምጣት ምንድነው ድምፁን ይልካል። አሜን። ቃሉን ይልካል። ቃሉን ላከ ፈወሳቸው ይላል እግዚአብሔር ቃል ሲናገር ሰገሌሳ እርጌ ሳንፈይሴ ኢቤሳን እንትማት ሳኒ ይከጀ ኢጣሳኒ እንዳት ሳኒ ይከጀ ስንራን ፈጥዶ ሄደ አመዶ ከነት ማልጀና በሩ አርካ ኮረተን ሲጫ በእስራኤል ስንራን ፈጥዶ አረሳሽም ማለ በጄ መዳፍ ላይ ቀርዘሻለሁ ሜያደጣሚ እርከከሰኒ ዋውጀት በሩ እርከከሰኒ ንራን ፈጥተን ገነመዩ ሲአካተን ሀርክ ኬሰን ተጃጅዛ ጀልቀባ ከንፉለቴን ቀጠንጣ ከነሲትኒ ኦፍ ገርጋርታን ኦፍ ተጃጅሉ ጀልቀብደን አርካ ኬሰን ራች ጠዋት ማለዳ ገና ስትነሱ በእጃቸው ነው የምትጠቀሙ። እግዚአብሔር በእጄ መዳብ ላይ ቀርስ ኤሻሉ አረሳሽም ካለ ወንድም እህቴ እጃቸውን እስኪ ተመልከቱት። እጃቸውን አትረሱ። መጀመሪያ ስትነሱ ገና ማለት ነው እጃቸው የእናንተን ሁሉን አካል አገልጋይ ይሆናል። የመጀመሪያ ማለት ነው ስትነሱ ልብሳችሁ ራሱ በሱ ነው የምትለብሱት። ፊታችሁ ራሱ የምትታጠቡ በሱ ነው። እና የመጀመሪያ አገልግሎት የሚሰጣቸው እጃቸው ነው ለመላ ሰውነታቸው። ቃማ ከሰኒ ሁንዳብ ከንታጃጅ ላይ ሲኒፍ ከኑ እኛዳ አርካ ከሰኒ ደጨ ከናፈ ከፈከኛ ትበት ዋቀይ ልበተች ስንራን ፈደር እንራን ፈት ምት ይደርከከ ዋቀዩ ከከነት ስንራን ፈት ማል በሩ አርካ ኮረጀ ተጀረች በጄ መዳፍ ላይ ስላለ አረሳሽም አረሳሽም እያለ ነው እግዚአብሔር። አይ እግዚአብሔር ረስቶኛል፣ ዘንድሮ ምንም እንኳን የለም፣ ድሮ ድሮ እንደዚህ ነበረ። የድሮ ድሮ ብቻ እያስታወስክ የእግዚአብሔር ነገር አታሳ። አሁንም እግዚአብሔር አረሳ አረሳ። ለምን ሲባል በጄ ላይ በጄ መዳፍ ላይ ነው ያለ ብለዋል እግዚአብሔር። በሩ አርከ ኮረጅ ልታገደ ጀረጀቸው አዋቀሽ ከናፉ አቀዮ እንኮመጠም ስለዚህ እግዚአብሔር አይታማም። መቼም ቢሆን መቼ እግዚአብሔር አይታማም። ለምን ሲባል እግዚአብሔር ሰው አይደለም። ማሊፍ ጀናን ዋቀዮ ነማሚቲ ነማን ራንፈቱ ነማን ራንፈቹን ተስማ ገልሜ ዋቀዮ ከሰንጭ ሰው መርሳት ነገር ለእግዚአብሔር አይሆንለትም። ለምን ሲባል በራሱ አምሳ በራሱ መልክ ምሳሌ አድርጎ ሰው እግዚአብሔር ፈጥሯል።
ከሰውጋር መገኘት ከሰውጋር መስራትን ይወዳል። አንተ ለእግዚአብሔር ዛብር ባንተ አንተ ባየ ጊዜ ደስ ይለዋል። የእግዚአብሔር ክብር አንተ ነው። የአንተ ክብር እግዚአብሔር ነው። ቁልፍንኬ ዋቀየው ነው። ዋቀየ ቁልፍን ሞሲ ይዳይቹ ፈከኝ ሰዓት ሞንተ ሰው ወጀ ስለጀቻ ኦፊራቲ ሲቦጭ ከናፍስ ፊ ዋቀየው አከ ኦፊሳቲቲ ሲጃላታቸው እንደ ራሱ አንተ ነው ወዳ ለምንስባል በራሱ አምሳ ተፈጥሯል። በዚህ ምድር ላይ ማለት ነው እከለ እንዲሰራ ይባላል እንጂ በሱ ውስጥ የሰራ ራሱ እግዚአብሔር ነው። ሰዎች ምንድነው አንዳንድ ጊዜ አልፎ ማለት ነው ዝናቸው ገነና ይገናል። ለምን ሰው እኮ አይደለም መልካም ነገር ካያችሁ ያ ያሰራ አምላክ ያን ሰው የፈጠረውን አምላክን ማድነቅ አለባችሁ። አንድ ጊዜ ራሱ ምን አለች አንዷ ተነስታ አንተን የሸከመ ማጸን የተባረከ ነው ብላ ስትደነቀው አንተ ያጠባው ጡትም እንደዛ የተባረከ ነው ብላ ምንኛ ብላ ነው ስትናገር ጌታ ኢየሱስ ደግሞ መልሶ ምን አለ ቃሉን ሰምቶ የሚያደርጉ ደግሞ በጣም አስደናቂ ነገር ነው እዛ ጋር የተነገረ ቃሉን ሰምቶ የሚያደርግ ደግሞ አለ መልሶ ማለት ነው። እግዚአብሔር ለካ ቃሉን የሱን ሐሳብና የሱን ፈቃድ በምን ይፈጽምበት ጊዜ እግዚአብሔር ይደነቃል ይገረማል ማለት ነው ደስ ይለዋል ማለት ነው። ገደሜስ ሲባቴ ገለቴ ፈሞለ ጀቴን ልበርቲን ተቆጨጫ ጎፍታ ከኛ ኢየሱስ ሞ አርሚ አትዮቴሲ ገለቴ ፈማረ ጀት እንሞ ከሰለን ዱቢ ኮዳገ ከነ ጅብሮ ኦሱ እንሞ ጫላቲ አከኒ ገለቴ ፈማረ ዮኪን ሞ አከኒ ዋቀዩ ድረቲ ዋቀዩ ትገመቹ ጉዳይቲ ቀፉ ኩባታይቹ ከናፊ አማ መከዱቢ ዋቀዩ ጋፋው ጅሮ ኦልቺኑ ጋፋዱቢ ዋቀዩ ከሰጅራን አንገመከ ዋቀዩ ገመቱ አርግሲሴቹ ይልቁም ብሎ ነው እግዚአብሔር ጌታ ኢየሱስ የተናገረ ይልቁም ቃልን ሰምቶ የሚያደርገው ብሎ ይሰረጫ ላይ ዱብ ይቆ ጠጋኒ ወረ ወጂ ሮሽ እንደሌለበትቸው ከድረጫ እንደሌለበትቸው ለኔ ለናንተ እግዚአብሔር ሁሉ ጊዜ መልካም ነው። ምክንያቱም አረሳም ያለ እግዚአብሔር አይረሳም። ያዕቆብ ወይ ብሎ ነው ይጣ ዛሬም ራሲክ ሲማል የራሲን ሲማስገባ ያዕቆብ ቦታ አስገባ። በቃ አፍታሙ ልትሆን ትችላለ አፍታሙ እግዚአብሔር አትረሳም ብሎኛል በለው በሁን ሰዓት ማለት ነው። በቃ ጫላ ነክ እግዚአብሔር በቃ አትረሳኝ ብሎኛል ጫላ እግዚአብሔር እንዲህ ብሎኛል በለው ያዕቆብን ቦታ አስገባው። ዛሬ ዘንድሮ በዚህ ሰዓት ስለ ያዕቆብ አይደለም ስለ አንተ ስለ አንቺ ነው። አስቴር ስሚሽ አስገቢ በቃ ትግስት ስሚሽን አስገቢ በቃ አትረስ እኔ አረሳሽ ብሎኛል በይ ጫልቱ ማቃቂ ገልጪቲ ያዕቆብ አማባ ያዕቆብ ድበታ የሚት ሰገለን ኩንካንኮቲ ስንራን ፈጡ ናን ጀረጅራን ለነይ ራን ፈተሰ እንቱ ረጀት የዲቲ ማቃቂ ትረት ገልሚ ፈጡ ማለት ስንራን ፈዱ ጀቻ ጀረዱ ቢዋቀዩላ ከናፊ ዋቀሰን ንራን ፈን ይካ ነጋ ሰይሰ ረጉዳ ማሊዳ ምን ንራን ፈቹን ቀምዩቹ ሰኑ ንራን ፈን ይካ ንራን ፈቹን ቀም የማይረሳ አምላክ እኛ ማርሳት የለብን በሁኔታ በተለያየ ነገር እግዚአብሔር መስፈሳት እንደምን በአውሎ ንፋስም ቀደም እግዚአብሔር ቃል እንደተናገረ በአውሎ ንፋስም በወጀብ መንገድ አለ ይላል። ቀለንሰ ከሰስ ቡቤ ከሰስ ዋቀዩ ከራቀበይ ዱሜሲዩ አዋረን ይለሳት ይጭማጭላ ረዴመች አው ዱሜስ ረዴመች ዱሜስ ረ ተርካን ፈታች ወንቶ ተስረከሰ እንደረ ተርካን ፈታርበች ለዋቀች ደመና የእግሩ ትቢያ ነው ይላል። ማለት አንተን የከበበ ነገር ላይ እግዚአብሔር እየተራመደ ይመጣና እጅክን ይይዛል ያራምዳል ያሻግራል። ባለ በቆምከበት ቦታ አትንቀሳቀስ ያለ ሁኔታ ካለ እግዚአብሔር እጅክን ይዞ ያሻግራል ያራምዳል። ተራምደ ተሻግረ ማታቀሰው እግዚአብሔር ያሻግራል ያራምዳል ይችላል እግዚአብሔር። ጌም ተገንም በነተካን ፈተከን በነያድ መልከም በካን እንገኝ ዋቀዮ ሲገርገሳ ሲተርካን ፈቺሳ ኡምኒከው ዋቀዮት አስረቱም ነው ያቀየውትሩ በተማጅ ለበለው ምን ነው ተቆይሩ በታ ያይቆባንም ለቀብዱ ፍንጀኔ አንማስ ሲገር ጋር አጀኔ ማለት አንማቱ ሰጀል ቀባት አንማስ ጥሟራት ይዳዋቀጅ የመጀመሪያ ነው የጨረሻ እልሻዳይ እግዚአብሔር እንደተናገረ ኃይል የእግዚአብሔር ነው። የጌታ ስም የተባረከ ይሁን። ምክንያቱም በዚህ የተነገረ መልእክት ለኛ ነው ለእያንዳንዳችን ነው። ስለዚህ ያይቆብ ቦታ ስማችን እናስገባለን እኔ ራሴን ስም እናስገባለሁ ወንድሜ ራሲኪን ስሜክ ነስገባ ይሄ ተንደስ ስሜክ ነስገቢ አትሰበለ ሰቆ መቃቂያ ትትገሺ
obeliti kot simaka ke galchi ana tidu batamajir dubbing kun ergang kun kankoti anan sodatin jira sijiram jira singar garana jira jira jirin wa kayoti kanafiyo dinamma matti sodachi hundikana ajichu selezi qalat iskawun zare dres yesa bazacha masfararat kale ifaral denagital yante neger ulu ilekal ye geta sim ye tabarake hayde exare umika wa kayoti wa kayesin aybis buyara kankama asmarat tibura cirata karanit kofta gale misiba waqrat lafaratifa jabir ko tabarake amen basamay bamedel kebar tamasken sila tanagerken tabarake amen enin jabir ko yetanagerken qal kibrun tegelile rasi usat amen kanu tilupa tilibikana ufna sadecha sibiketi fira akadu binke ko jedetti akajiran nu garga amen bazzi inde qali ke indinuro ba kristos yesu erda amen yaiqob bile inde tanager iyandandachin enin qal yesamaun lal ስማችንን አስገብተን በእምነት የኔ ነው እግዚአብሔር ለኔ ተናግሯል እግዚአብሔር የኔ ነገር ይሰራል ይችላል ብለን እናምንበት የእምነት እርምጃን በክርስቶስ ኢየሱስ በዚህ ቃል ላይ ጌታ መንፈስ ቅዱስ በተግባር በክርስቶስ ኢየሱስ እንድትገለጥ ለኔ ለወገኖቼ ክብር እንድገለጽ ጸልያለሁ አሜን ተቆጥቆ ከኛ መቃቀኝ ገልጥኔ ወቀየነው እንጂ ደራ ወቀንዱበት ለጀነ አማና አማ ፊጣን ባሳን ኢጃባሳን kano jirro olchu hunike dubinke afurike makais kristos ni duka hatam afa bare roke nya frak qari qari zamanachin ndo taraka bageta ba yesus sin amen amen itas barfatu bezina bakallen aqos na yebisu yerogra sagalogra qawnna marunut aqos na dimetaw debfama amen tabarako